ከበራቹ አንደ ምን ከርማቹ አንደ ምን አላችሁ ይ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ስቃችሁ ቆንጆ ሳቅ ለትውልድ የሚተላለፍ ሳቅ ጥሩ ጥረን ያለው ሳቅ ስቃችሁ መኪና ይኖራችኋል። በየዙሩ 40 ሺህ ብር በተከታታይ ድግዛሽን በሰባተኛው ሱዙኪ ስዊፍት ነው ምትነሩት። የ2023 24 እንቁላሉ ሳሎን ድረስ የምትገባ መኪና እዚህኛ አንዴ አርገን ሰጣችኋለን። ከዛ እናንተ እዚህ ከመጣችሁ ነው ታዲያ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። የንጋቱና የአጀውሽ ቤተሰቦች ናቸው ለ40 ሺህ ብሩና ለመኪናው ሻሞ የሚሉት። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። የነጻነት ወርቅ እባላለሁ። ሀብታሙና ዳግም መጥተው ጥያቄውን ከማን እንደምንጀምር ይወስዳሉ። የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ በአመት ሁለት ጊዜ መኪና ይሸለማል። እዚህ ቦታ በየዙሩ 40 ሺህ ብር በተከስ ድግዜ ያሸል በሰባተኛው መኪና የ2023 24 ሱዙኪ ስዊፍት ነጭም ጥቁርም ጭስ የሌለው ውሃ ጠብ የሚያደርግ 00 ያሻችሁን ጭናችሁ ያሻችሁ ቦታ እዚህ ከመጣችሁ ነው። ታዲያ እዚህ ለመምጣት መሳቅ መቻል ብቻ ነው። ጥያቄውን ከጨረስኩ በኋላ ብትመልሱ ጥሩ ነው፣ ካልሆነ ደግሞ በገባችሁ መጠን ትመልሳላችሁ ማለት ነው። ምን ይሳባል? ዳግም ገመድ። ስንተኛው መልስ ነው? ሶስተኛው መልስ ነው። ሀብታሙ አንደኛውን ከመለስ፣ ከእሱ ከፍ ያለውን ከመለስ ወደ እናንተ ይመጣል ጥያቄው። መኪና ወደነ ዳግም እንላለን። ምን ይሳባል? አንደኛው እባብ፣ ሁለተኛው የብር ላስቲክ፣ ሶስተኛው ገመድ፣ አራተኛው ሐዋላ። እሺ ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ዝነኛ ታዋቂና ቆንጆ ሳቅስቃችሁ በየዙሩ 40 ሺህ ብር በተከታታይ ድግዛችን በሰባተኛው መኪና ሱዙኪ ስዊፍት የ2023 24 አዲስ መኪና ለመንዳት ነው እዚህ የምትመጡት። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ስቃችሁ የሀብታችሁ ምንጭ ታውቆ በምንድን ነው ይሄን መኪና የገዙት ሲባል ስቄ ትላላችሁ። እዚህ ከመጣችሁ ነው ታዲያ የንጋቱ ቤተሰቦች እንኳን ደህና መጣችሁ። ዳግም ደሳለኝ፣ ሞገስና ማቲያስ። አይናፋር ሰው የሚወደውን ሰው ሲያይ ምን ሊያደርግ ይችላል? በሀገራችን የሚገኝ ተራራ ጥራ። ዳሽን ተራራ። ምን ተንቆረቆረ ይባላል? ውሃ። ምን ልትለቅም ትችላለ? ጥሬ የፈሰሰ ነገር። አይናፋር ሰው የሚወደውን ሰው ሲያይ ምን ሊያደርግ ይችላል? ይሽኮረመማል። ይሽኮረመማል አንደኛው መልስ ነው። መጣች የኔ አበባ። ይፈነዳ አይመስልም? ቦምቡ ሲል አይ ከንፈሯ። በሀገራችን የሚገኝ ተራራ ጥራ። ዳሽን፣ ራስ ዳሽን። ራስ ዳሽን ምን ተንቆረቆረ ይባላል? ውሃ። ውሃ ውሃ አንደኛ መልስ ነው። እስካሁን ዳግም የመለሰው ምን ልትለቅም ትችላለ? ጥሬ የፈሰሰ ነገር። አንድ ነገር በል። ጥሬ እሄ። ብራቮ ደሳለኝ፣ እንዴት ነህ? እንዴት ነህ? ሙልጭ አድርጎ አንዳንደኛው መለሰባችሁ። ጨረሰብን። አይገርምም? አይናፋር ሰው የሚወደውን ሰው ሲያይ ምን ሊያደርግ ይችላል? አይኑን ሊሰብር ይችላል። አይኑን ሊሰብር ይችላል ነው? እንደዛ ነው። በሀገራችን የሚገኝ ተራራ ጥራ። ባሌ። ባሌ ምን ተንቆረቆረ ይባላል? ድምፅ። ምን ልትለቅም ትችላለህ? ሀሳብ ጎበዝ። አይናፋር ሰው የሚወደውን ሰው ሲያይ ምን ሊያደርግ ይችላል? አይኑን ሊሰብር ይችላል። መሽኮርመም ውስጥ ነው። አምስተኛው ነው መስበር። ብራን ባበር መስበር። በሀገራችን የሚገኝ ተራራ ጥራ። ባሌ ቱሉ ዲንዱ ነው።
ቱሊ ድምቱ አለኩ ቱሊ ድምቱ ቱሉ ምናምን የሚባል ነገር ያለው ቱሉ የሚባል ቱሉ ቦሎ ባሌ ቱሉን እንበላት አንዴ በቱሉ ሱሪ ሰራ ያለው እሺ ባሌ ባቱ ባቱ ዴ ምን ተንቆረቆረ ይባላል ድምጽ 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 ምን ነበር መስራው ደሳለ ምግብ ምግብ ሼፍ ፒዛ ይሰራል ምን ልትለቅም ትችላለህ ሐሳብ ሐሳብ መጥፎ እሺ እጩ ተዋናይ ሞገስ አይና ፋርሶ የሚወደውን ሰው ሳይ ምን ሊያደርግ ይችላል? ይስቃል። በሀገራችን የሚገኝ ተራራ ጥራ። የረር። የረር። ምን ተንቆረቆረ ይባላል? ሐሳ። ምን ልትለቅም ትችላለህ? ቡና። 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 አይና ፋርሶ የሚወደውን ሰው ሳይ ምን ሊያደርግ ይችላል? ይስቃል። ይስቃል። እንዳያት ማለት ነው ምን አባቱ ሆኗል ነው ምትለው አሳ በአገራችን የሚገኝ ተራራ ጥራ የረር የረር ምን ተንቆረቆረ ይባላል ሐሳብ ምን ልትለቅም ትችላለህ ቡና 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 ሁለተኛው መልስ ነው እሺ ማቲያስ እንደምን አለ ጎሽ ድምጽን ትንሽ ከፍ አድርግ እስቲ በል እንደገና እግዚአብሔር ይመስገን አዎ እሱ ይሰማል ነገሩ ብትናገርም ባትናገርም ግን እዚህ ያለው እሱ እንዴ አይና ፋርሰው የሚወደውን ሰው ሳይ ምን ሊያደርግ ይችላል ይደነግጣል በሀገራችን የሚገኝ ተራራ ጥራ ቀጥል እሺ ምን ተንቆረቆረ ይባላል ወበት ውበት ፈሳሽ ነው እናንተ ዘፈ ምን ልትለቅም ትችላለህ አትክልት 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 አይና ፋርሰው የሚወደውን ሰው ሳይ ምን ሊያደርግ ይችላል ይደነግጣል ይደነግጣል በሀገራችን የሚገኝ ተራራ ጥራ ቀጥል ምን ተንቆረቆረ ይባላል ውበት ዋው ውበት ተንቆረቆረ አይሆን በስንት ቃ ይዘለትር ነው አፍንጫ እንት ምን ልትለቅም ትችላለህ አትክልት አትክልት መጥፋርልም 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 አይና ፋርሰው የሚወደውን ሰው ሳይ ምን ሊያደርግ ይችላል አንደኛው ይቆርመማል ሁለተኛው እሺ ጌቴ ይሮጣል ይደበቃል እንዴ እሺ ምንድነ ቀድም ያልከ ይነግጣል ምን ያል ነው ርቀታችሁ ያን ያክል ኮሩቅ አይደላችሁ እሺ ነውስ በቴሌቪዥን ሲተላለፍ ነው የምታዩ አይና ፋርሰው የሚወደውን ሰው ሲያምን እሺ ጋር መሃል ይንቀጠቀጣል ይንቀጠቀጣል አይና ፋርሰው ስትመጣ እንዴ መጣሽ ለኔ ብላ ሁሉ ነገር ችላ ካንተ በልጥም ብላ ልክ ስትሄድ ቀጥ ይላል ዞር አለው ስቴ አይና ፋርሰው የሚወደውን ሰው ሳይ ምን ሊያረግ ይችላል ሁለተኛው ይፈራል ሶስተኛው ይደበቃል አራተኛው ይቁለጨለጫል አይኑን የነቀለ ይመስላል ግን እሷ ላይ ነው በሀገራችን የሚገኝ ተራራ ጥራ አንደኛው ራስ ዳሽን ነው ሁለትና አራት አልተመለሰም የሰ እሱማ ጅምላውን እኮ አይደለም ልሸጠው ነው እንዴ በጅምላ እሺ ጌታዬ እንጦጦ እንጦጦ ብራቮ እንጦጦ ተራራ ሶስተኛው ባቱ ነው አራተኛው ወንጪ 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 በጣም ቆንጆ ውሃ አለ ደሞ እዛም
ምን ተንቆረቆረ ይባላል አንደኛው ውሃ ነው ሁለተኛው አልተመለሰም አራተኛው አልተመለሰም ሶስተኛው ድምጽ ነው ምን ተንቆረቆረ ይባላል እሺ መጨረሻ ላብ እንባ ወይም ላብ እንባ ወይም ላብ ብራቮ ምን ተንቆረቆረ ይባላል አንደኛው ውሃ ሁለተኛው አልተመለሰም ሁለተኛውን ሞክሩ እሺ አፍንጫ ካፍንጫ እሺ ጠጅ ወይም ጠላ ጠጅ ወይም ጠላ ሶስተኛው ድምጽ ነው ድምጽ ያለው ማን ነው እስቲ አንቆርቁራ ሌላ እና መንቆርቆሩ ድምጽ ተመንቆርቆሩ በምን አወቅ ሲያንቆርቆሩ እነማ አንቆርቋሪዎች ድምጽ አይናንተ እናንተ ሰፈር አንቆርቋሪዎች ይባል እሺ ምን ልትለቅም ትችላለህ አንደኛው እህል ሁለተኛው ቡና ሶስተኛው ጠጠር አራተኛው ሞክሩ እሺ ጥርስ ብራቮ ጥርሱን አስለቀመው ይባላል ስለዚህ ጥርሱን ለማስለቀም እኮ ከመታው በኋላ እንዳይውጦ እዚህ ጋር መምጣት አለብ መልሰህ የኢቢኤስ ቴሌቪዥን ቤተሰብ ጫታ ነው የኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ በየዙሩ 40 ሺህ ብር በተከሰተ ግዛጅ በሰባተኛው መኪና የ2023 ሱዙኪ ስዊፍት ነው የምትነዱት እዚህ ከመጣችሁ ነው የ2023 24 በ2016 አዲስ አመት አዲስ መኪና እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው ቆንጆ ሳቅ ለልጅ ልጅ የሚተላለፍ ሳቅ ጥሩ ጠረን ያለው ሳቅ ዋጋ ያለው ሳቅ ስቃችሁ እዚህ ከመጣችሁ ዝነኛና ታዋቂ ሚሊዮነር ትሆናላችሁ በህይወታችሁ አንድ እርምጃ ወደፊት ፈቀቅ ትላላችሁ የንጋቱ ቤተሰቦች 60 ነጥብ አምጥተዋል 60 ነጥብ አምጥተዋል የኢቢኤስ ቴሌቪዥን በሰጣታ ነው በኢቢኤስ ቴሌቪዥን ብቻ በህይወታችሁ አንድ እርምጃ ወደፊት ፈቀቅም ትሉበት ቦታ ሆኗል ይሄ እዚህ ከመጣችሁ ዝነኛ ታዋቂና ሚሊዮነር ነው የምትሆኑት እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው ቆንጆ ሳቅ ትስቃላችሁ ምንጩ የታወቀ ሀብታም ትሆናላችሁ መኪና በአሁን ሰዓት ቢሮ ነው መኝታ ቤት ነው መሰብሰቢያ ነው መኪናው ቆንጆ ነገር ነው ውብ መኪና ነው የምንሰጣችሁ የ2023 24 ሳሎን ድረስ የምትገባ እንቁላል የሆነች ሱዙኪ ስዊፍት እኛ እንዴ አርገን እንሰጣችኋለን ከዛ እናንተ እሺ የአጀቡስ ቤተሰቦች እንኳን ደህና መጣችሁ ሀብታሙ ማናዬ መሳይና ዮሐንስ ተተዩኛላችሁ እነማን እንደሆናችሁ እስቲ አስተዋውቀኝ ካፒቴን እሺ ነዚ እናመሰግናለን የኢቢኤስ ታዳሚዎች ስለሆነ እሺ የወይዘሮ አጀቡስ ቤተሰቦች ነን እሺ እኔ መጀመሪያ ልጅ ነኝ ለቤቱ ኦኬ ማናዬ ጓደኛችን የስራ ባልደረባዬም ነው እሺ ሶስተኛ ላይ ያለው መሳይ መኮንን ወንድሜ ነው ከኔ በታች እሺ ዮሐንስ መኮንን ታናሽ የቤቱ ታናሽ ወንድሜ ነው በጣም ጥሩ በጣም ጥሩ ንቅሳት አለ አንተስ እኔ ልኝ ይለ ታናናሾች ናቸው እንደፈለጉ እንደሰጡት ሄዱ እናሽ ነው እንደዩ እናንተ ጋር ሳይሆን አይቀርም አልነገሩኝም እሺ ምንድን ነው የምትሰራ ሀብታሙ ፕሮጀክት መሀንዲስ ነኝ ፕሮጀክት መሀንዲስ የጋራ መኖሪያ ቤቶች ግንባታ ማለት ነው በጣም ጥሩ ስራ ጥሩ ነው ስራ ቆንጆ ነው ስንት ቤት አለ አንተ እዛ የተመዘገበ የለኝም የምሰራው አለ አዎ እና አንተ ከራይተን የምትኖረው አንተ ወይስ ከቤተሰብ ጋር ነው የምትኖረው እሺ ልትዳር ምናምን መጥቷል ልጆች ምናምን ትዳር አልመጣም እንግዲህ በአዲሱ አመት እንጠብቃለን በአዲሱ አመት በጣም ጥሩ 25 ሰከንድ አለ አንድ ሰው ከሌላ ሰው በምን ይለያል በመልኩ ስጋ በምን መልክ ሊበላ ይችላል በቁርጥ በህይወት የሌለ ታዋቂ ኢትዮጵያዊ ኮሜዲያን ጥራ ተስፋዬ ምን ሊቀልጥ ይችላል በረዶ ብራቮ አንድ ሰው ከሌላ ሰው በምን ይለያል? በመልኩ
ስጋ በምን መልክ ሊበላ ይችላል? በቁርጥ በጥሬ። ሁለተኛው መልስ ነው ስጋ። በህይወት የሌለ ታዋቂ ኢትዮጵያዊ ኮሜዲያን ጥራ። ተስፋዬ ስትል ካሳ ነው። ተስፋዬ ካሳ ተስፋዬ ካሳ ኮሜዲያን። ብቸኛው ኮሜዲያን የሚለውን ስም የሚያገኘው እሱ ነው በኢትዮጵያ ውስጥ አቃለህ። አዎ ኮሜዲ ስታንድ አፕ ኮሜዲ የሚባለውን ማይክ ይዞ ብቻውን የጀመረው እሱ ነው። ምን ሊቀልጥ ይችላል? በረዶ። እስኪ ነው የሚጠጣየ ማናዬ አንተ ምዛን ምሰራው? አዎ አብራችሁን ምሰሩት። ምንድነው መስ የስራ ዝርፍ አንተ? ታወር ክሬን ኦፕሬተር። ታወር ክሬን ኦፕሬተር። ታወር ግሬን ኦፕሬን ክሬን ኦፕሬተር ምንድነው? አንጻር የሚንት ተላልቅ ህንጻዎች ላይ የሚተከለው ከቃም ያነሳም ነው ረጅ ያቆሉ እኮ ለህዝቡ ነው እኮ። ይሄ እንትን የሚሞላው ኮንክሪት የሚሞላው ነው እሱ እንትን ነው ፓምፕ ነው ፓምፕ ነው። ይሄኛው ቃም ያነሳላችሁ ለምሳሌ እየተጠለፈ ምናምን ያነሳላችሁ በካቡ ኮንቴነር ምናምን ብርግ ያደርጋል። የሱ ኦፕሬተር ነህ? ምንድነው ላይሰንስክ? ልዩ ላይሰንስ የኤክስካቫተር ነው። ግን በታወር ክሬን እስካሁን እኛ ጋር እንትን አልተባለ ላይሰንስ አይሰጥም። ግን የማሽኖቹ ለሱ ይሆናል። እንዴት ነው ትዳርስ? ትዳር እስካሁን ብትፈልግ ግን የፈለገችውን ከነ ቤቷ ይዘ ማንሳት ነው በመስኮት እኔ ነኝ እኔ ውድ አተ የቀበሌ ቤት ነው ለሊት ለት ቤት ይሰርቃል ከይቀበል የሚወዳችሁ። እሺ በጣም ጥሩ። 25 ሰከንድ አለ። አንድ ሰው ከሌላ ሰው በምን ይለያል? ዳስተሳሱ። ስጋ በምን መልክ ሊበላ ይችላል? በጥብስ። በህይወት የሌለ ታዋቂ ኢትዮጵያዊ ኮሜዲያን ጥራ። ለፈጅ። ምን ሊቀልጥ ይችላል? ስብ። ስም? ስብ። ስብ። አንድ ሰው ከሌላ ሰው በምን ይለያል? ባስተሳሰብ። ስጋ በምን መልክ ሊበላ ይችላል? በጥብስ። ሳንቆረቆረ። በህይወት የሌለ ታዋቂ ኢትዮጵያዊ ኮሜዲያን ጥራ። ይለፈኝ። ምን ሊቀልጥ ይችላል? ስብ። አሜሪካ ሲልቨር ስፕሪንግ የሚገኘው ግሎባል ቫይታሊቲ ክሊኒክ የሚሰጣቸው የህክምና አገልግሎቶች የውስጥ ደዌ፣ የአእምሮ ህመም፣ የክብደት መቀነስ ህክምና አገልግሎት ይሰጣል። አሜሪካ ለምትኖሩ ኢትዮጵያውያን ጥሩ ዜና አለው። ከሚሰጣቸው የተለያዩ የህክምና አገልግሎቶች በተለይ ኢንሹራንስ ለሌላቸው ሁሉ በተመጣጣኝ ዋጋ ሙሉ የጤና ምርመራ ያደርጋል። ግሎባል ቫይታሊቲ ክሊኒክ ቤትን በአሜሪካ ኑ ወደኛ ሜዳ ሬስቶራንትና ዮሐንስ ክትፎ። ክትፎ አይብና ጎመን በየአይነቱ ከልዩ ቁርጥና ቡና በቅቤ ጋር ይቀርብልዎታል። ዝግጅቱ ሐሙስ ሴፕቴምበር 28 ተጀምሮ እሁድ ኦክቶበር 1 ይጠናቀቃል። መሳይ እንዴት ነህ? ሁሉ ጤና? ምን ነው መሰራው መሳይ? የባጃጅ ሹፌር ነኝ። ባጃጅ? አዎ። ምን ያህል ሰው ነው የምትጭነው ባጃጅ በአሁኑ ታሪፍ? ሶሶ ዋው። ሶሶ ስንት ነው ትንሽ ይስክፍያ? አንድ ሰው 10 ብር። የትም ቢሄድ? አይ ኮንትራት ከሆነ ይጨምራል። ኮንትራት እስከ ስንት ድረስ ይሄዳል? 200 150 ዋና አስፋልት ላይ ተከለከለ አይደለም? እንትን ውስጥ ነው የምትነምት። በኮብልስቶን ላይ በሚሄድ ጊዜ ነገር ይዋን አይለቀንቀትም? መግለዋውጫ ላይ እንትን አትሉ? የተወሰነ ጉዳት አለው። ምን ሀሳብ አቀረባችሁ ታዲያ ለሚመለከተው ለትራንስፖርት? እኛ ውስጡን መሄዱን አልንጠላም። ጥላውን ወደነዋል። ግን ስንንገጫገጭ ማኪንትኗን ነገርየዋን ማሽኗን ዋጋ ያስከፈለን ነው።
እኔ አይደለሁም ኮይ ማንገር የመንገር ትራንስፖርት ትዳርስ እንዴት ነው? ትዳር ገና ነኝ። ገና ነው? አዎ። ምንም ምክንያት አለ ታቶቹ? አረ በፊት ዝም ብለው ይሰሩ ናቸው። በፊት በፍንዳታ ጊዜ ስራ ከመጀመሩ በፊት? አዎ። አዎ አያርሽ። አሁን ብርድ መከላከያ ነው። እሺ 25 ሰከንድ አለ መሳይ። አንድ ሰው ከሌላ ሰው በምን ይለያል? በቁመት። ስጋ በምን መልክ ሊበላ ይችላል? በክትፎ። ክትፎ። በህይወት የሌለ ታዋቂ ኢትዮጵያዊ ኮሜዲያን ጥራ። አለብሽ። አለብሽ። ምን ሊቀልጥ ይችላል? ቅቤ። ቅቤ። ብራቮ። ቅቤ። እንዴት ተዛለ ማክ ቅቤ? እንዴ በጎንና በጎን ተቀምጦ አንተ የእንትን እንደ ስልክ የሚያወሩ ሰዎች አሉዋ? አዎ። ሁሉም ሰው ስልክ ያወራል እዛ ተመኪና ውስጥ? አይ ሁሉም ያወራ። አጋጣሚ ሆኖ? አዎ። እንጂ አንዱ አንዱን እስኪ ዘጋ ይጠብቅ። አዎ። ቻንስ ነው። ቻንስ ነው። ዝም የማለታቸው ነገር እድል ነው። አንድ ሰው ከሌላ ሰው በምን ይለያል? በቁመት። በቁመት። ስጋ በምን መልክ ሊበላ ይችላል? በክትፎ። በክትፎ መልክ። በህይወት የሌለ ታዋቂ ኢትዮጵያዊ ኮሜዲያን ጥራ። አለበሽው። አለባቸው ተካ። ምን ሊቀልጥ ይችላል? ቅቤ። እንዴ ቅቤ ዝም ብሎ እንዲኖር የሚጠራው? ምን ሊቀልጥ ይችላል? ድሉ ስለተሰጠኝ በጣም አመሰግናለሁ። ቅቤ! ቅቤ ወይም ዘይት። ዘይትም ከቅቤ እኩል ሆነች። ጎን ለጎን እንደዚህ ነው እኮ ፀሐይ ላይ ታቅራራለን። ታልበ ነው ቅቤ ይላል። ቅቤ ደግሞ እዛ በምን በመጥፍጥሬ በምን ተቀላቅለ። ዮሐንስ እንዴት ነው ስራ? አረ ተማሪ ተማሪ ነኝ። ስንት ክፍል? 12 12 ማትሪክ ነው ዘንድሮ 2016። ምን ለማጥናት አሰብክ? ምንም። ዩኒቨርሲቲ ገብተህ ዝም ብለህ ልትጎበኝ? ማንማ ተምሯል እዚህ ሰዓት ተምሯል? ሴል ይወጣል እኮ አንድ መስቀል በዚህ አንድ መስቀል በዚህ ያንተላ በእንትን በማሽን ነው? አዎ። ያማል? አይ ያኔ አላርለ ቆይቷል ግን? አይ ያለፈው ትንሽ ጊዜ ነው። ትንሽ ጊዜ? አዎ። በተቻለ መጠን ግን የተረከብነው ለጌታ ይሄው። ተፈረስተ እንቅፋ መጥቶ ተነቀለ። አራቱ ይሄው አልተበሳ። አንድ ሰው ከሌላ ሰው በምን ይለያል? በጾታ። በጾታ። አንድ ሆነ እንዴ? በጾታ ሰው ስለሚል ነው። ስጋ በምን መልክ ሊበላ ይችላል? በቅቅል። በቅቅል። በህይወት የሌለ ታዋቂ ኢትዮጵያዊ ኮሜዲያን ጥራ። ይለፈኝ። ይለፈኝ። ምን ሊቀልጥ ይችላል? ጮማ። አረ ቆይ አሪፍ ነገር ነው የጠራው ዛሬ። ንሰው በጥጋብ ገደሉኝ። ጮማ። አንድ ሰው ከሌላ ሰው በምን ይለያል? አንደኛው በመልኩ፣ ሁለተኛው በአስተሳሰብ ነው። ያ አንድ ሰው እሺ፣ አንድ ሰው ከአንድ ሰው በምን ይለያል? በአሻራ። ኦ ልክ ነው እኮ በአሻራ። ልክ ነው፣ ልክ ነው። አንቺ ልክ ነሽ። አምሳዎቹ። አዎ። እሺ ማሙሽ ስንት አመት ነው? ስንት አመት ነው? 8 አመት ነው። ማን ነው ስምህ? አዛ አዛሊል አዛሂድ
ሂል አዛሂል አዛሂል አንድ ሰው ካንድ ሰው በምን ይለያል? የ8 አመት ልጅ ነው በደም አ ባንዋንዋር በሃብት ሰው መሰረቱ መቼለያያል አንዷ ሀብታም ተፈጥሮ ዳው ነው ይፈጠራል ያጣም ድህነቱን አምኖ ይቀበላል። እሺ አንድ ሰው ካንድ ሰው በምን ይለያል? አራተኛው በስም ነው። በስም ስም ቢመሳሰል እስከ አባት፣ እስከ አባት ቢመሳሰል እስከ አያት፣ እስከ አያት ከተመሳሰለ እስከ ቅድመ አያት፣ እስከ ቅድመ አያት ከተመሳሰለ ሌባ። እሺ ስጋ በምን መልክ ሊበላ ይችላል? በጥብስ። ስጋ በጥብስ። ሁለተኛው በጥሬ። በጥሬ ወይም ጥሬ የሚቀርመው ጥሬ ነው። በጥሬ ከተበላ በኋላ ቢጠበስ ቢጠበስ በደረቅ ተደርጎ ቢጠበስ መረቅ አርጎበት ቢጠበስ ከዳቦ ጋር ቢጠበስ በጥብስ። ሶስተኛው ስጋ በወጥ ባልጫ ቢሰራ ባልጫ ወጥ በቀይ ወጥ። አራተኛው በክትፎ ገባው ወጥ ክትፎ። በህይወት የሌለ ታዋቂ ኢትዮጵያዊ ኮሜዲያን ጥራ። አንደኛው ተስፋዬ ካሳ፣ ሶስተኛው አለባቸው ተካ። በህይወት የሌለ ኮሜዲ እሺ ሀብቴ ምትኩ ሀብቴ ምትኩ ሀብቴ ምትኩ እሺ ዶክሌ ዶክሌ ብራቮ ዶክሌ። ምን ሊቀልጥ ይችላል? አንደኛው ቅቤ እና ዘይት ሊቀልጥ ይችላል። አራተኛው በረዶ ነው። ሁለት እና ሶስት አልተመለሰም። ማም እሺ ኢዝኤል ስኳር ዋ ሻማ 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 ቲ ሻማ ባይቀልጥ ስንት ደራሲያን ዋጋ ያጡ ነበር። ሻማ በጣም መነሻ ነው ለግጥም። እንደ ሻማ ጭልጭል ከምትል ብርሃን ውስጥ አንቺ ትታየኛለሽ። በሻማ ብርሃን እግዚአብሔር ያሳያቸው የሰው ልጅ ሲታይ ዲውሉ ነው የሚያየት። እሺ ሶስተኛው ምን ይቀልጣል? ብር ቀለጠ። ቀለጥን እንደ መታራትን ነበር ማዘ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትብዝልኛ በጣም ታዋቂ ስቃችሁ በየዙሩ 40 ሺህ ብር እንደገና በተከስል እግዚአብሔር በሰባተኛው መኪና በ2016 የ2023/24 አዲስ መኪና ሱዙኪ ስዊፍት ነው የምትነዱት። እዚህ ከመጣችሁ ነው እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ባዶ ኪሳችሁ መታችሁ ምንጩ የታወቀ ሀብ ታቦናችሁ ትመለሳላችሁ። የንጋቱ ቤተሰቦች ያመጡት ነጥብ 60 ነበረ። ያጀቡሽ ቤተሰቦች ያመጡት ነጥብ 70 ነው። 70 ከ60 ይበልጣል። 10 ነጥብ ያን ያክል እንደዚህ ወደ ቤት የሚያስኬድ አይመስላችሁ ይሆናል፣ ግን ያስኬዳል። የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትበዝልኛ በጣም ታዋቂ ስቃችሁ ሚሊዮነር ትሆናላችሁ። በየዙሩ 40 ሺህ ብር ደግሞ በተከዜ ጊዜ በሰባተኛው መኪና የ2023 ነጭም ጥቁርም ጭስ የሌለው 00 ምንም ያልዞረ በእናንተ ስም የሚጀምር አዲስ መኪና ሱዙኪ ስዊፍት ነው የምትነዱት። እዚህ ከመጣችሁ ነው ታዲያ ቆንጆ መኪና። መኪና በአሁኑ ሰዓት ቢሮ ነው፣ ሳሎን ነው፣ መሰብሰቢያ ነው። ያሻችሁን ጭናችሁ ያሻችሁ ቦታ እንቁላል የሆነች መኪናኛ አድርገን እንሰጣቸዋለን። እናንተ እሺ ዮኒ ማን ነው ሀብትሽ? እርግጠኛ ስትሆን እንጀምር በለኝ። 40 ሺህ ብር ለማግኘት ድምፅ መውጣት አይቻልም፣ በጠቆም አይቻልም፣ መጻፍ አይቻልም። እንጀምር እሺ
መግለጥ መግለጥ መጻፍ መክፈል እና መፋታ መግለጥ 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 መብራት ብርሃን መክፈት ማብራት ቀለጠ ነው እኮ ቀለጠ ቀለጠ መጥፎርን መጥፎርን ማውጣት መስረቅ ማንሳት ጽፍር መቁረጥ ማውጣት ስልክ ቴሌፎን ብርላስቲክ አረ ብር እሺ ብር ሳንቲም እሺ መዘርዘር ሳንቲም 10 ሳንቲም 5 ሳንቲም 5 ሳንቲም 5 ሳንቲም 15 ሳንቲም ነው። አይ ሳንቲም መጀመሪያ መሆኑን ቢያውቁ ኖሮ እንኳን እናገኘ ነበር። መጥፎ አይደለም። ቆዩ አልካቸው? መጥፎ አይደለም መጥፎ አይደለም አርኪ። ዋው። እጂ አዎ መብረር መብረር እሺ በረር ሙአየት ምንድን ነው መብረር መሮጥ ምን ዶማ ሩጫ ምንድን ነው መክነፍ አይ ምንድን ነው ስሙ ምሳፍ አረ እንትኑ ክንፍ አረ ማን ነው ነገር ይየው ሰው አይደለም እንዴ ሰው ይበራል እንዴ ነርግም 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 አሞራ ነርግም አሞራ አሞራ ከነጽዬ ጋር ነርግም ነርግም አሞራ ነርግም ሲልሽ ነርግም ሲልሽ ቶሎ ተመለ ነርግም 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 አሞራ ነርግም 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 እርግብ የእርግቧ ለማዳ ወረደች ጸበሉ ሜድ እርግብ የእርግቧ ነርግብ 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 አሞራ ልጅነት እኮ መጥፎ አይደለም መጥፎ አይደለም መጥፎ አይደለም አሃ መጃዲያነስ እሺ አሳ አሳ አስተካክሉ እሱን ባህላዊ እንቅስቃሴ አይደለም ዝዋዜ ምንድን ያልከው መጀመር ክስታ መደነስ ምን መጨፈር አይደለም መደነስ ከሆነ ጭፈራ እሺ ዳንስ ዳንስ ነው ዲ አስነከውኩ ወቀት የኢቢኤስ ቴሌቪዥን በሰምጣታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። በየዙር 40 ሺህ ብር ተከዝግ ደዚያ ሲሆን ሰባተኛው መኪና። እሺ ሃ ዮሐንስ እንጀምር እንጀምር። እሺ ኩሻፕ አይደለም እሱ በደረት መሄድ መሳብ በለው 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 መሳብ መሸራተት አይ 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 በደረት መሄድ እኮ መቅፋት በደረት መሳብ በደረት በደረት መሳብ በለው በደረት መሳብ በኔ ስለማምር ነው ገባ በኔ አምር ገባ ደሞ መሳብ እንደዚህ እንደዚህ ነው እሺ ወታደረ በኔ አምር ገባ thank you ዛሬ አክብርልኝ በሆነ ወደኋላ መሳብ ነው ቀጥ እሺ ጂዬ ቤስ ቴሌቪዥን ቤስ ቴሌቪዥን ታፋለ ቤስ ቴሌቪዥን ብቻ ነጽ ተከላክሏል እሺ ጀምር ማይክ ሙዚቃ ኮንሰርት ተወዛዋች መቀባበል በማይክ መስፈን ማይክ ድምፃዊ አርት ተቀባይ አዝማሪ ሙዚቃ ተቀባይ ሙዚቃ መቀባበል ነው መስፈን የሙዚቃ ክሊፕ ወጥፈረለም የሙዚቃ ክሊፕ እሺ እኮ ምንም እሺ መግለጽ ንግግር መናገር ማስረዳት መግለጽ
አጫው ወይ ወይ ማናዬ ማናዬ ማናገ ማናዬ እስትባል ነው ትምትለው አሜን ብራቮ ማናዬ እዚ ግዲ ግዲ ሳቢ ግዲ አይ ሲለኝ ማይገርም መሳብ መጎተት ምን ይሳባል ገመድ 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 ብራቮ በስማ ካንደድንም ታገኙት ጂዬ ቤስ ቴሌቪዥን ቤተሰብ ጫታ ነው በቤስ ቴሌቪዥን ብቻ ሁላችሁም ተበታለ በህይወታችሁ አንድ ልጅ አረብ ፈቀቅምትልበት ቦታ ሆናል ይሄ እዚህ ከመጣችሁ እዚህ ለመምጣት መሳቅ ብቻ ነው ሌላ ምንም ነገር አያስፈልግም መሳቅ መቻል ብቻ ነው ቆንጆ ሳቅ ለልጅ ልጅ የሚተላለፍ ሳቅ ትስቃላችሁ 40 ሺህ ብር በየዙሩ እንደገና በተክዚ ጊዜ በ6 ጊዜ በ7ኛው መኪና የ2023 24 ሱዙኪ ስዊፍት ነው ሽልማቱ እዚህ ስትመጡ ነው ታዲያ እዚህ ከመጣችሁ ዝነኛ ዝናችሁ የታወቀ በምን ገዛችሁት ይሄን መኪና ሲባል በሳቅ ምትሉ እዚህ ስትመጡ ብቻ ነው በህይወታችሁ አንድ እርምጃ ወደፊት ፈቀቅ ትላላችሁ ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው በኢቢኤስ ቴሌቪዥን ብቻ የአጀቡሽ ቤተሰቦች ነገሮችን በምልክት በመግለጽ ያመጡት ነጥብ 120 ነው 120 ነጥብ አምጥተዋል 120 40 ሺህ ብር አስገኝቶ አያውቅም 120 ሲባዛ በ10 1200 ብር አላቸው 1200 ብር አላቸው ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ እኔ ነፃነት ወርቅ እባላለሁ ክፉ አይንካችሁ